ስለዚህ አሁን ይሄኛውን ካስተካከልን በኋላ ዋና ምን ቀይረው ነገር ምንድነው ከለሩን ማስተካከል ይጠበቅብናል። ስለዚህ ደሴም የሆነ ከለርን ወይም ደግሞ ጥሩ የሆነ ከለርን አፕላይ ማድረግ ይኖርብናል ማለት ነው። ስለዚህ ዩዥሊ አንደኛውን ቪዲዮ ራሱን ነክተነው አጀስትመንት የሚል አለ። ስለዚህ እሱ አጀስትመንት ቤዚክስ ውስጥ እዚህ ውስጥ ማስተካከል ይቻላል። ለምሳሌ ቴምፕሬቸርን እዚህ ጋር ማስተካከል፣ ሂውን መቀየር፣ ሳቹሬሽን ማስተካከል ምናምን ይቻላል። ነገር ግን ዩዥሊ ፕሮፌሽናል ዋንስ የሚሰሩት እንዴት ነው አጀስትመንት የሚላለ አጀስትመንት ሌየር የሚሰሩት። ስለዚህ አጀስትመንቱን እዚህ ጋር አፕላይ እንለዋለን። ስለዚህ ለምሳሌ እዚህኛው ክሊፕ ላይ ከሆነ አፕላይ የምናደርገው ይሄኛው ለምሳሌ እንዳለ ተመሳሳይ ከሆነ ስለዚህ ተመሳሳይ ከሆነ እዚህ ድረስ ተመሳሳይ ነው ከለር የምሰራው ማለት ነው። በጣም አሪፍ። ስለዚህ ልክ ይሄን አጀስትመንት ስንነካው እዚህ ጋር የሚመጣልን የተለያዩ አማራጮች ያሉ ከለር ስናስተካክል ግን መጀመሪያ የምናስተካክለው የፕሌየር ታብ ላይ ከለር ኦሲሎስኮፕ የሚላለ እሱን ኦን ማድረግ ይጠበቅብናል። ስለዚህ እዚህ ጋር እንግዲህ አርጂቢ አሉ፣ ሬድም አለ፣ ግሪንም አለ፣ ብሉም አለ። ስለዚህ የነሱን ደግሞ እዚህ ጋር ምን ያህል ሻዶ እንዳላቸውና ምን ያህል ብራይትነስ ላቸው እንዳለ ያስቀምጡናል። እዚህኛው ጋር ደግሞ እንደምታዩት አር አለ፣ ጂ አለ፣ ቢ አለ። ስለዚህ ወደ የትኛው ነው ያደለው? ስለዚህ ኢሜጁ ላይ ብዙ ብሉ ካለ እዚህ ጋር ብዙ ብሉ አለ ይላል። ወደ ሬድ የተጠጋ ቪዲዮ እንትን ካለ ወደ ሬድ የተጠጋ ነው ይለናል ምናምን። ስለዚህ ስናስተካክል ሜጀርሊ የምናደርገው ምንድነው የዚህኛው ፓርት ላይ ሬዱ ብሉ እና ግሪን ተመሳሳይ ላይን ላይ መሆናቸውን ቼክ ማድረግ አለብን። ስለዚህ ለምሳሌ እዚህኛው ላይ ሬድ ያንሳል፣ ብሉ ከፍ ያለ ነው፣ ግሪንም ከፍ ያለ ነው። ስለዚህ እሱን ማስተካከል አለብን ማለት ነው። ስለዚህ እዚህኛው ላይ መተን ለምሳሌ ኮንትራስት ለምሳሌ ስናስተካክል ወደ ላይ ያለውን ሁኔታ ነው የሚያስተካክል። ለምሳሌ በጣም ሌስ ኮንትራስት አደረግነው ማለት በሻዶ እና በብራይትነስ መካከል ላይ ያለውን ጋፕ ይቀንስብናል። ይህ ማለት ትልቅ የከለር ዲፍረንስ አይታየንም። ሞር ኮንትራስቱን በከፍ ባደረግን ቁጥር ደግሞ በደንብ ሰፊ የሆነ የከለር ሬንጅ ስለሚኖረን በዛ የከለር ሬንጅ ውስጥ ብዙ አይነት ከለሮችን ማየት ይቻላል ማለት ነው። ስለዚህ ብዙ ጊዜ ኢት ኢዝ ቤተር ቱ ሜክ ኢት ለላይኛው እና ለዜሮ ለ1023 እና ለዜሮ የተቀራረበ ማድረግ ማለት ነው። ስለዚህ ይሄ ጥሩ ነው። ከዚህ ቀጥሎ ለምሳሌ ቴምፕሬቸር ስናስተካክል ለምሳሌ ሬድ ያነሰ ከመጣ ከፍ እናደርገዋለን፣ ሬድ ከበዛ ደግሞ እንቀንሰዋለን ማለት ነው። ስለዚህ ከረንት ላይ ለምሳሌ እዚህ ጋር ኖርማል ላይ ሆኖ ሬድ የተወሰነ ያንስ ከነ ብሉ እና ከግሪን አንፃር፣ ስለዚህ የተወሰነ ከፍ ማድረግ ይጠበቅብናል። ስለዚህ እሱን ከፍ ስናደርገው አትሊስት ብሉ እና ሬድ ተቀራራቢ እንዲሁ አሁን ለምሳሌ ሬድ ትንሽ በልጧል። ስለዚህ እንደዚህ ሲሆን አትሊስት አሁን ተቀራራቢ ነው ማለት ነው። ስለዚህ ይሄኛውን ሜጀር የሆነ አይነት ነገር እናስተካክላለን። ከዛ ሻዶ የሚባለው ሻዶውን የምንጨምረው ከሆነ ከታች ያለውን ሻዶውን እያሳጠነው እንመጣለን። ወደ ታች ባደረግነው ቁጥር ደግሞ ሞሮፍ ወደ ዳርከር እየሆነልን ይመጣል ማለት ነው። ስለዚህ ዳርክ የሆኑትን በደንብ ኤምፋሲስ ይኖራቸዋል ማለት ነው። ስለዚህ እሱን ዩዥሊ ተወሰነ ዝቅ እንዲል ማድረግ ማለት ነው። ስለዚህ የላይኛው ይሄን ያህል ከፍ ካለ የታችኛው ደግሞ የተወሰነ ያህል ዝቅ ማለት እዚህ አካባቢ ማድረስ ነው። ስለዚህ -10 አካባቢ ብናደርገው አሪፍ ይሆናል ማለት ነው። ስለዚህ ይሄኛው ደግሞ ይሄ መሀል ላይ ያለው ፓርት የትኛው ነው የሚበዛው ባላንስ ማድረግ ነው። ስለዚህ የሃይላይት ጉዳይ ለምሳሌ ሃይላይቱ በጣም ዝቅ አለ ማለት በጣም ወደ ዳርከር ሳይሄዱ በጣም ተጠጋ ማለት ነው ሜጀር የሚባለው ላይን። ስለዚህ ይሄ መሀል ላይ ያሉት እነኚህ ሜጀር ወይ ደግሞ ዋናው ፓርት መሀል ሴንተር ላይ እንዲሆን ኤክስፔክት የምናደርገው። ስለዚህ የምንጎትተው መሀል አካባቢ ላይ እስኪሆንልን ድረስ ነው። እዚህ አካባቢ ቢሆን ጥሩ ይሆናል ማለት ነው። ከዛ ሻርፕኒንግ ነው። ሻርፕኒንግ ደግሞ ምን ያህል እያንዳንዶቹ ላይኖች በዛ ብሎ ይኖራሉ ማለት ነው። ስለዚህ ባሳነስነው ቁጥር በጣም ያንሳሉ፣ በጨመርነው ቁጥር ደግሞ በጣም እያንዳንዶቹ ከለሮች በጣም ደምቀው ጎልቶ ይታያሉ ማለት ነው። ስለዚህ እሱን የተወሰነ ባላንስ እናደርጋለን። የተወሰነ ግን መጨመር የተሻለ ኳሊቲ ይሰጠናል ማለት ነው። ስለዚህ አሁን ይህንን ቪዲዮ ስናየው ጥበብ ለጥበብነቱ ወይም ደግሞ አርት ፎር አርት ሴክ ወይስ ደግሞ ጥበብ ለማህበራዊ ግልጋሎት?
በጣም ጥሩ። ስለዚህ አሁን ከረንት ላይ አብዛኛዎቹ ተመሳሳይ አይነት ከለር ላይ የተቀረጹ ስለሆኑ አብዛኛዎቹን ተመሳሳይ ማድረጉ ቀላል ነው። ስለዚህ አንድ ያስተካክለን ለሁሉም ተመሳሳይ አይነት ከለርን ማስቀመጥ እንችላለን ማለት ነው። ስለዚህ ኢንዲቪጁዋሊ ትሪት ማድረግ መንፈልግ ከሆነ ደግሞ ኢንዲቪጁዋሊ ትሪት ማድረግ ይቻላል ማለት ነው። ስለዚህ አሁን እያንዳንዱን እያየን ለምሳሌ አሁን ይሄኛው ፓርት በጣም እንደዚህ የሚበዛ ከሆነ ለብቻው ለየብቻው እናስተካክላለን። ስለዚህ ይሄኛው ኖርማል ነው፣ እዚህኛው ጋር ሲመጣ ልክ አይሆንም። ስለዚህ ይሄኛውን እንቆርጠውና ይሄኛውን ደግሞ ለብቻው ትሪት እናደርገዋለን። ስለዚህ ይሄኛው ፓርት ላይ በጣም ዳርከር ሆኗል፣ ምክንያቱም ሻዶ በጣም በዝቶበታል። ስለዚህ ሻዶ በጣም መጨመር አለበት። እየጨመሩት ያሉት ሌላ ነው። ይሄኛው ላይ ሻዶ ተወሰነ ከፍ ማለት አለበት፣ ምክንያቱም በጣም ነው የወረደው። ሻዶ ማስተካከል ይኖርብናል። ከዛ የኮንትራስት ሌቭሉንም ስናየው ትንሽ ወረደ ማለት አለበት። ከዛም ሃይላይቱን የተወሰነ ማውረድ አለብን፣ ምክንያቱም በጣም ወደ ላይ የሄደው እዚኛው ኬዝ ላይ፣ ምክንያቱም ከእያንዳንዱ ፉቴጆች የተለያዩ ስለሆኑ ማለት ነው። ስለዚህ እዚኛው ላይ በጣም ነው ከፍ ያደረግነው። ለዛ ይሄኛው ላይ አትሊስት ይሄኛውን ተመጣጣኝ ማድረግ አለብን። ለምሳሌ 990 አካባቢ የምናደርገው ከሆነ ሁሉንም 990 አካባቢ እናደርጋለን። ይሄ ለምሳሌ በጣም ጨምሯል። ስለዚህ ሃይላይቱን የተወሰነ እንቀንሷል። የተወሰነ እንቀንሷለን። ይሄኛውም እንደዛው። ስለዚህ ይሄኛውንም ላይን እያስቀመጥን ለምሳሌ አብዛኛው 70 ምናምን አካባቢ ነው። ስለዚህ እዚህኛውንም 70 ምናምን አካባቢ። ስለዚህ እዚህኛውንም ሻዶ የሚለውን ትንሽ ከፍ ማድረግ ማለት ነው። ለሴም ቲንግ እያንዳንዱ ላይ ለየብቻ ትሪት እናደርገዋለን። ስለዚህ ታይም ወስጄ ትንላለሁ እያስተካከልኩ እናየዋለን ማለት ነው። ሰዎች ራሳቸው ኤክስፕረስ ማድረግ ወይም በራሳቸው መግለጽ ከጀመሩበት ጊዜ ጀምረን አርትን ወይም ጥበብን ለምንድን ነው ሰዎች ራሳቸውን ኤክስፕረስ ማድረግ ወይም በራሳቸውን መግለጽ ከጀመሩበት ጊዜ ጀምረን ምንድን ነው ኪነት ግቡ ራሱን ፐርፐስ አሁን እንዳለውና እኔ እንደምታዘበው ከሆነ የሚሰሩት ስራዎች
ምንኖርበትን ወቅታዊ የሆነ ነገር ምን ከግምት ውስጥ ያላስገቡ ስራዎች ናቸው ብዬ ነው የማስበው። ሌሎች የሚሰሩትን ነገር፣ ሌሎች የሚጮሁበትን፣ ሌሎች ድምጻቸውን የሚያሰሙበት ጉዳይ ላይ መደመር ነው ብዬ አላስብም። በጣም አሪፍ። ስለዚህ አሁን ቶታል ፋይናል ቪዲዮአችንን እናየውና እንጨርሳለን ማለት ነው። ስለዚህ በሚቀጥሉ ሴሽኖች ደግሞ ሞር አድቫንስድ የሆኑ ሌሎች አዲሽናል ቱሎችን የምናይባቸውን ቪዲዮዎችን ደግሞ ይዘን መተን ቼክ እናደርጋለን። ይሄንን ቪዲዮ አይተን እንጨርሳለን። ጥበብ ለጥበብነቱ ወይም ደግሞ አርት ፎር አርት ሴክ ወይስ ደግሞ ጥበብ ለማህበራዊ ግልጋሎት? ሰዎች ራሳቸውን ኤክስፕረስ ማድረግ ወይም በራሳቸውን መግለጽ ከጀመሩበት ጊዜ ጀምረን አርትን ወይም ጥበብን ለምንድን ነው የምናውለው? የጥበብ ወይም ደግሞ የኪነት ግቡ ምንድን ነው? ኪነት ግቡ ራሱ ፐርፐዝለስ ነው። ኪነት ከራሱ ውጭ ሌላ ግብ የለው። ውበትና እውነት ይመስሉኛል። አሁን እንዳለውና እኔ እንደምታዘበው ከሆነ የሚሰሩት ስራዎች ምንኖርበትን ወቅታዊ የሆነ ነገር ምንም ከግምት ውስጥ ያላስገቡ ስራዎች ናቸው ብዬ ነው የማስበው። ሌሎች የሚሰሩትን ነገር፣ ሌሎች የሚጮሁበትን፣ ሌሎች ድምጻቸውን የሚያሰሙበት ጉዳይ ላይ መደመር ነው ብዬ አላስብም። በጣም አሪፍ። ስለዚህ እንግዲህ በዚህ በካፕከት ኮርሳችን የመጀመሪያውን ቪዲዮአችንን ሰርተን ጨርሰናል። ተወሰኑ ማስተካከል ያለብን ፓርቶች እናስተካክላለን። ለምሳሌ እዚህኛው የተለያየ ሾቶች ናቸው ያሉት። ስለዚህ እዚህኛው ጋር እና እዚህኛው ጋር ሲቀየር ነው ያለን። ስለዚህ ይሄኛውን ለብቻው ሞር ዋርም ማድረግ እና ብራይተር የማድረግ ለምንድን ነው የምናውለው? የጥበብ ወይም ደግሞ በጣም አሪፍ። በጣም ጥሩ። ስለዚህ አሁን ይሄኛው እንዴት ኤክስፖርት እንደምናደርግ እናያለን። ስለዚህ እዚህ ጋር ኤክስፖርት የምትል ታብ አለች። ስለዚህ ኤክስፖርት ላይ ታይትላችንን እናስቀምጠን። ኦሪጂ ሞጁል 001 ብለን አስቀምጠን ስለነበረ ሞጁል 001 የሚል አስቀምጠናል። ሌላ ቪዲዮ ስላለ ነው እዚህ ጋር እንደዚህ የሚለን። ለምሳሌ ሞጁል 00 ለምሳሌ ሞጁል 11 ማለት ነው። ሞጁል 11 ከዛም በኋላ ኤክስፖርት የምናደርግበትን ሎኬሽን እዚህ ጋር ማስቀመጥ ይቻላል። ለምሳሌ ዴስክቶፕ ከሆነ ዴስክቶፕ ላይ ከዛ ኦዲዮን ነው ወይስ ቪዲዮ ነው? ለምሳሌ ኦዲዮን ብቻ ኤክስፖርት ምናደርግ ከሆነ ይሄኛውን አጥፍተን ኦዲዮን ብቻ ኤክስፖርት ማድረግ ትችላለን። እሱንም ደግሞ ፎርማትን መርጠናል። ለምሳሌ ኤምፒ3 ከሆነ ኤምፒ3፣ ዌቭ ከሆነ ዌቭ፣ ኤኤሲ ከሆነ ወይም ደግሞ ኤፍኤልኤሲ ከሆነ በእነሱ ማስቀመጥ እንችላለን። አይ እኔ አሁን የምፈልገው ቪዲዮ ነው ማስቀምጠው። ከዛ ለቲክቶክ የምንፈልገው ከሆነ ደግሞ ዩዥሊ 1080p ነው ኤክስፖርት ምናደርገው። ስለዚህ 1080p ከዛ ቢትሬት ስንመርጥ ብዛት ሬኮመንድድ መመረጥ ኢዝ ጉድ። ከዛ ኤችቪሲ ኮዴክ አለው። ዩዥሊ የተለመደው H264 ወይም ደግሞ ኤችቪሲ ነው። ስለዚህ ኤችቪሲ ሲሆን ዩዥሊ በደንብ ኮምፕሬስ ስለሚያደርግልን ሳይዝ ይቀንስልናል። ከዛ ውጪ ኤምፒ4 ወይስ ኤምኦቪ የሚለውን ካስመረጠን በኋላ ኤስቲሜትድ የሆነ ሳይዝ ያስቀምጥልናል። ስለዚህ እሱን ካየን በኋላ ኤክስፖርት እንላለን ማለት ነው። ስለዚህ ዛሬ ከኔ ጋር የነበረን አድቫንስድ የሆነውን የቪዲዮ ኤዲቲንግ ጨርሰናል ማለት ነው። ስለዚህ ፓርቱን ደግሞ በሚቀጥለው ኤክሰርሳይዝ ላይ እናያለን። መልካም ቀን።